ود هيوات تي في بيت سبو تشاتشن اندامن كرماتشوال ايه هيوات وقتاوي يتبالو سامنتاوي زججي تاتشنو انجدي سامونون بايتوبيا قاليوت بيت كريستيان كاتبيا جمرو سكاقر اقفو درس با امرار لاي بزو عمت يغلق قلو اباتاتشن غاشي مولاتو تايي عرفو يهك ابرسن اسراتو يتفلس امبت جيزين دوهن الناس تاوسالن انجدي የዛሬው ሙሉ ጊዜ ቆይታችን በዚህ ጉዳይ ላይ ነው የሚሆነው ይሄንን ርዕሰ ጉዳይ ደግሞ ከወንድሜ ከታምሩ ባሃጋ ጋር አብረን ለመካፈል ወስነን እንግዲህ በዚህ ስፍራ ነው የምንገኘው ታምሩ ባሃጋ ለብዙዎቻችሁ አዲስ ሰው አይደለም በህይወት ቴሌቪዥን ላይ አለፍ አለፍ ብሎ መጥቶ የጎበኘ ሲያስተምረን እና ያለን ወይም እናንተም ደግሞ በዛ ታውቁታላችሁ በብርሃን ባንክ ያቀርቦት ሰንሰለትና የውል አስተዳደር መምሪያ ዳይሬክተር ሆኖ በማገልገል ላይ ይገኛል ከዚህ በተጨማሪ ጋሼ ሙላቱ ታዬ ከመስራች አባቶች አንዱ በሆነባት በቀድሞዋ መሰረተ ህይወት ወይም ደግሞ በዛሬዋ ጌጃ ቃልዮት ቤተክርስቲያን የሽማግሌዎች ጉባኤ ምክትል ሰብሳቢ ሆኖ በማገልገል ላይ ይገኛል ወንድማችን ታምሩ ባሃጋ እንግዲህ በአጭር ጊዜ ውስጥ ጥሪያችንን አክብረ ስለመጣ ታሜ በዝግጅት ክፍላችንና በራሴ ስም ላመሰግንህ ፈልጋለሁ እንኳን ደህና መጣ እንኳን ደህና ቆያችሁኝ እኔም በጣም አድርጌ አመሰግናለሁ የጋሽ ሙላት የህይወትን ሌጋሲ ከማውራት አቋያ ይሄንን ድል ስላገኘው በጣም ደስተኛ ነኝ በብዙ ሁኔታ ጋሽ ሙላትን በጌጃ ቃልዮት ቤተክርስቲያን ከልጅነት ጀምሮ ስካውን ድረስ እንግዲህ ታማው ቤት ስኳሉበት ጊዜ ድረስ አብረን አሳልፈናልና በዚህ ሁኔታ ከህይወታቸው ብዙ ቁም ነገሮችን እንዳየሰው እንደ ተተኪም የቤተክርስቲያን መሪ ይሄንን ድል በማግኘቴ በጣም ደስተኛ ነኝ እግዚአብሔር ይስጥልኝ አመሰግናለሁ ሚገርመው ውድ የህይወት ቲቪ ተከታታዮች ዛሬ ነው ደወልኩለት ዛሬ 4 ሰዓት ላይ ደወልኩለት ሷም ሰዓት እዚህ ነበር ምንም ነገር ይቀርና መጥቼ ስለሱልና ነገር ችግር የለም እኔ በጣም በብዙ ደስታ መጣለው እስራኤል ይቆየኝ ይችላል ብሎ ነውና የመጣው በጣም ባጭር ጊዜ ቀጠሮ ብዙ ሰዎች ጋር ደውለናል ብዙ ሰዎች ለመምጣት ፍቃደኞች ነበሩ ለመናገር ፍቃደኞች ነበሩ እንግዲህ ባለመመቻቸትም ይሆናል ከታሜ ጋር አብረን እንቆያለን እንግዲህ አሁን በዚህ ሳምንት መላው የቤተ ክርስቲያናችን አባላት ከሄድ ኦፊስ ጀምሮ ከዋናው ጽፈት ቤት ጀምሮ እስከታች ድረስ ወቅታዊ የሆነው ጉዳይ የአባታችን አቶ ሙላቱ ታዬ ጀምበር ይረፍት ነውና እንደው ታሜ እንግዲህ ጋሼ ሙላት ባለፈው ሐሙስ መስከረም 23 እዚህ ሳር ቤት አካባቢ በሚገኘው መኖሪያ ቤቱ ከጠዋቱ 1 ሰዓት ተኩል አካባቢ አርፏል ወደ ጌታ ሄዷል ወደሚወደው ወደ አገለገለው ጌታ ሄዷል የቀብር ስነ ስርዓቱም ደግሞ በጴጥሮስ ወጳውሎስ በማግስቱ መስከረም 24 ተፈጽሟል እና እንደው አንተ ከጋሼ ሙላቱ ጋር መቼ ነው የምትተዋወቀው እንደው ወደ ኋላ ተመለስና እስቲ ያለውን ነገር ንገረን እንግዲህ እኔ በጌጃ ቃልዮት ቤተክርስቲያን ነው ያደኩት ወላጆቼ በ19 ሰባዎቹ አካባቢ ነው ወደ ጌታ የመጡትና በጌጃ ቃልዮት ቤተክርስቲያን ተጠምቀው እናቴም አባቴም የጌጃ ቃልዮት ቤተክርስቲያን አባል ነበሩ ስለዚህ እኔም ጌታ ረድቶኝ ጌጃ ቃልዮት ቤተክርስቲያን ከልጅነት ጀምሮ በሰንደይ ስኩል ነው ያደኩት almost የህፃናት ኳየር ደግሞ የሚባል ነበረ ያሲ መሰረትም አይ ቲንክ ከሁለተኛው አመት ላይ ያንን ኳየር ጆይን አድርጌ ከ1978 ዓመተ ምህረት ጀምሮ አስተዋውሳለሁ በጌጃ ቃልዮት ቤተክርስቲያን ነው ያደኩትና
ጋሽ ሙላትን ደግሞ ከዛ ጊዜ ጀምሮ ነው የማውቃቸው። እንግዲህ በቤተ ክርስቲያናችን የጌጃ ቃልቤት ቤተ ክርስቲያን መስራች አባቶች መካከል ናቸውና በዚህ ሁሉ ጊዜ ቤተ ክርስቲያን ውስጥ ከህፃንነት ጀምሮ ከልጅነት ከታዳጊ ወጣትነት ጀምሮ በወጣትነትም እንደዚሁም ደግሞ በጉልምስናም ሁኔታ ከሳቸው ጋራ አብሬ ለማገልገል እንደ አባት ቀናብዬ ለማየት እድል አግኝቻለሁና ከዛ ጊዜ ጀምሮ ነው የማውቃቸው። ጥሩ እንግዲህ ታሜ ውድ የህይወት ቲቪ ቤተሰቦቻችን እስቲ ውይይታችንን ከመጀመራችን በፊት በያስክሪን ሽኝት የተካሄደው በኢቲሲ ወይም ኢቫንጀሊካል ቴዎሎጂካል ኮሌጅ ነበረ ወይም አይኢሲ ቤተክርስቲያን ውስጥ ነበርና በዚያ ላይ የጋሼ ሙላቱ ታዬ ጀምበሬ የህይወት ታሪክ ተነቦ ነበር። ወንድማችን ደረጃ አበበ በዚህ አይነት መልኩ ነበር ያቀረበው። እሱን ተከታትለን እንመለስ። ሙላቱ ታዬ ጀምበሬ የህይወት ታሪክ ከ1928 እስከ 2017 ዓመተ ምህረት። አቶ ሙላቱ ታዬ ጀምበሬ ከአባታቸው ከአቶ ታዬ ጀምበሬና ከእናታቸው ወይዘሮ እታገኘው ይልማ በቀድሞ ኢሊባቦር ጠቅላይ ግዛት ጎሪ አውራጃ ኪዳይ ወረዳ ገበሬ ማህበር ውስጥ በ1928 ዓመተ ምህረት ተወለዱ። ወላጅ አባታቸው አቶ ታዬ ጀምበሬ የሀገራቸውን ዳር ድንበር ለማስከበር በኦጋዴን ከጣሊያን ጋር በተደረገ ጦርነት ላይ በመሞታቸው አቶ ሙላቱ ያደጉት በእናታቸው እጅ ነበር። እድሜያቸው ለትምህርት ሲደርስም ከአንደኛ እስከ ስምንተኛ ክፍል ያለውን ትምህርታቸውን ከ1941 እስከ 1949 ዓመተ ምህረት በጎሬ ቀዳማዊ ኃይለ ሥላሴ ትምህርት ቤት ተከታትለዋል። በመቀጠልም ወደ ጎንደር በማምራት በጎንደር ውስጥ በሚገኘው ቀዳማዊ ኃይለ ሥላሴ በኋላ ላይ ፋሲለደስ በተባለው ትምህርት ቤት የ9ኛ ክፍል ትምህርታቸውን አጠናቀዋል። ከዚህ በኋላ ወደ አዲስ አበባ በመምጣት ከ1950 እስከ 1953 ዓመተ ምህረት ከ10ኛ እስከ 12ኛ ክፍል በተግባረ ዕድ ቴክኒክና ሙያ ማሰልጠኛ ትምህርት ቤት በኤሌክትሪሽያንነት ያበቃቸውን የሙያ ስልጠና ወስደው ዲፕሎማቸውን ተቀብለዋል። ከዚያም ከ1953 እስከ 1954 ዓመተ ምህረት በቀድሞ የቴሌኮሙኒኬሽን ማሰልጠኛ ኢንስቲትዩት ውስጥ ተጨማሪ ስልጠና በመውሰድ በቴሌኮሙኒኬሽን መስሪያ ቤትና በኢትዮጵያ ሬዲዮ ጣቢያ ውስጥ ተቀጥረው በታማኝነትና በትጋት ሀገራቸውንና ሕዝባቸውን አገልግለዋል። በመካከሉ በ1953 ዓ.ም በጎዳና ላይ ስብከት ስለ ጌታ ሰምተው ልባቸውን ለወንጌል የሰጡት አቶ ሙላቱ እስከ ዕለተ ህልፈታቸው ድረስ ለዚሁ ጌታ ታምነው ኖረዋል። አቶ ሙላቱ ታዬ በአንድ ወቅት በኢትዮጵያ ሬዲዮ ጣቢያ ስለነበራቸው ቆይታ ትውስታቸውን ሲናገሩ፣ በዚሁ መስሪያ ቤት በነበረኝ የአስር ዓመታት የአገልግሎት ቆይታ በሲኒየር ቴክኒሽያንነት እና በሱፐርቫይዝነት የስራ መደቦች ላይ አገልግያለሁ። በኋላ ላይ እድሜ ወደ 53 ሲጠጋ ጌጃ ወደሚባለው የሬዲዮ ጣቢያ ማሰራጫ ጣቢያ ተዛውሬ ሳገለግል ቆይቼ የስራው ባህሪ አሰልቺ ስለሆነብኝ ገና 2 ዓመት እየቀሩኝ በራሴ ጥያቄ በ1983 ዓመተ ምህረት ጡረታ ወጥቼ መስሪያ ቤቱን ለቅቅ ያለው ብለው ነበር። ስራ ወዳድ የነበሩት አቶ ሙላቱ ታዬ ጀምሬ ራሳቸውን በጡረታ ካገለሉ በኋላ እጃቸውን አጣጥፈው አልተቀመጡም። ከዚያ በኋላ ራሳቸውን በጡረታ ባገለሉበት በዚያው በ1983 ዓመተ ምህረት የወንጌላውያን አብያተ ክርስቲያናት ህብረት ዋና ጸሐፊ ሆነው እንዲያገለግሉ የቀረበላቸውን ጥያቄ ተቀብለው እስከ 1991 ዓመተ ምህረት ለ9 ዓመታት የተጣለባቸውን አደራ በታማኝነት ተወጥተዋል። በዚህ ቆይታቸው ወቅትም ጽህፈት ቤቱን በቁሳቁስ ከማቋቋምና በሰው ኃይል ከማደራጀት በተጨማሪ ከመንግስት ህጋዊ ፈቃድ እንዲያገኝ እስከ ማድረግ የዘለቀ ታላቅ ስራ ሰርተዋል።
ጽፈት ቤቱ በሁለት እግሮቹ ቆሞ ሙሉ ለሙሉ ወደ መደበኛ አገልግሎቱ እንደገባ የወንጌላውያን አብያተ ክርስቲያናት ኅብረት ዋና ጸሐፊ ቆይታቸው አብቅቶ በክብር ተሸልመዋል። የሰው ልጅ እረፍት ቢያስፈልገውም ትርፍ የሚባል ጊዜ የለም የሚል ጽኑ አቋም የነበራቸው አቶ ሙላቱ ታዬ በመንግስት መስሪያ ቤትም ሆነ በወንጌላውያን አብያተ ክርስቲያናት ኅብረት በዋና ጸሐፊነት ቆይታቸው ከስራ ውጪ በነበራቸው የእረፍት ጊዜያት በፍሬ ሕይወት ትምህርት ቤት በእንግሊዝኛ መምህርነት ለሁለት ዓመታት እንዲሁም ከ1963 በቀድሞ የተሰጡት በዛሬዋ ጌጃ ቃለ ሕይወት ቤተክርስቲያን የቀለም ትምህርት ቤት በርዕሰ መምህርነት ከ1975 እስከ 1976 ዓመተ ምህረት በከፍተኛ 23 ቀበሌ 10 በከፍተኛው የፍርድ ሸንጎ አባልነት ከ1969 እስከ 1974 በዚያው በከፍተኛ 23 ቀበሌ 10 በሊቀመንበርነት ያላንዳች ደሞዝ አገራቸውን እና ህዝባቸውን በነፃ አገልግለዋል። በጊዜው ከቀበሌው ጽፈት ቤት ቦታ በመረከብ የህዝብ ሱቆችን እንዲሁም ቢሮና የመሰብሰቢያ አዳራሽ አደራጅተው ለአገልግሎት ያበቁ ሲሆን ህብረተሰቡን አሰባስቦ በማሳመን በበጎ ፈቃድ የልማት ስራዎች ተሳታፊ እንዲሆን አድርገዋል። በተለይ ደግሞ በአካባቢው የመሰረተ ትምህርት ዘመቻ ግቡን እንዲመታ የተጫወቱት ሚና መቼም የሚዘነጋ አይደለም። ከማህበራዊ አገልግሎት አንጻርም በድሮች አደረጃጀት እና አመራር ውስጥ የበኩላቸውን ድርሻ ተወጥተዋል። አቶ ሙላቱ ፖለቲካዊ ሽኩቻዎች ስር በሰደዱባቸው በእነዚህ የመንግስት መዋቅሮች ውስጥ በነበራቸው የአገልግሎት ቆይታ ለየትኛውም ፖለቲካዊ ፓርቲ ሳይወግኑና ለጌታና ለወንጌል በነበራቸው አቋምም ሳይደራደሩ በስራ የተገለጠ ክርስቲያናዊ ህይወታቸው ለብዙዎች ምሳሌ መሆን የቻሉ አባት ናቸው። ቀደም ሲል በምስራች አባልነት በቆዩባቸው በጌጃ ቃለ ሕይወት አጥቢያ ቤተ ክርስቲያን ውስጥ ሳሉ ከ1960 ጀምሮ በመሪ ሽማግሌዎች እና በሌሎችም ልዩ ልዩ የአገልግሎት ዘርፎች ያገለገሉ ሲሆን በ1998 ዓመተ ምህረት ጀምሮ ለሁለት ዓመታት በአስተዳደር እና በመንፈሳዊ አገልግሎት ዘርፎች በሙሉ ጊዜ አገልጋይነት የተጣለባቸውን አደራ ተወጥተዋል። ከዚህ በተጨማሪ አቶ ሙላቱ ታዬ በተለያዩ ጊዜያት በኢትዮጵያ ቃለ ሕይወት ቤተክርስቲያን ከሀገር አቀፍ ቦርድ አባልነት ጀምሮ እስከ ሊቀመንበርነት የዘለቀ አኩሪ አገልግሎት አበርክተዋል። ከሀገር ውጪ ለወንጌል አገልግሎት ተደጋጋሚ ጉዞዎችን አድርገው የነበሩት አቶ ሙላቱ ታዬ በኬንያ፣ በናይሮቢ፣ በናይጄሪያ፣ በማላዊ፣ በፊሊፒንስ ማኒላ፣ በደቡብ ኮሪያ፣ በአሜሪካ እና በሌሎችም ሀገራት የተካሄዱትን የአፍሪካ ኢቫንጀሊካል አሶሴሽን ስብሰባዎችን በመካፈል እና በማገልገል በባህር ማዶ የሚኖሩ ቅዱሳንን በወንጌል ደርሰዋል። ቤተሰባዊ ህይወታቸውን በተመለከተ ከወንጌላዊት ቀለሞ ኃይሌ ጋር በ1955 ዓ ም በጋብቻ በመጣመር አንድ ወንድና አራት ሴት ልጆችን እንዲሁም 9 የልጅ ልጆችን በማፍራት ችለዋል። አቶ ሙላቱ ታዬ ጀንበሬ ባደረባቸው ጽኑ ህመም በህክምና ሲረዱ ቆይተው ትናንት መስከረም 21 ቀን 2017 ዓ ም ሳር ቤት አካባቢ በሚገኘው መኖሪያ ቤታቸው ከጠዋቱ 1 ሰዓት ከ30 አካባቢ ወዳገለገሉትና ወደሚወዱት ጌታ ሄደዋል። የጻድቃንን ሞት እኔ ልሙት፣ ፍጻሜም እንደ እነርሱ ፍጻሜ ይሁን። ኦሪት ዘኍልቍ 23:10 እግዚአብሔር ቤተሰቡንና ወዳጆቻቸውን ሁሉ ያጽናና፣ ለልጆቻቸውም መጽናናትን ይስጥልን። ከዛም አልፎ ለቤተዘመኑ ለወዳጆችም ሁሉ መቼም እዚህ ያለነው ሸኚዎች ነን፣ ግን ተሸኚዎች ነን። ሸኚነታችን ዛሬ ነው፣ በኋላ ኋላ ላይ ግን ሁላችንም የምንሸኝ ነን። ስለዚህ መገናኘታችን አይቀር ሁላችን። ይሄም በጎነት የሆነልን ከማን የተነሳ ነው? ከጌታችን ከክርስቶስ ኢየሱስ ሞትና ትንሣኤ የተነሳ ነው። ስለ ሁሉ የእግዚአብሔር ስም የተከበረ ይሁን። መቼም ጋሽ ሙላት እርግጥ ቀለምን ማቃት ቄስ ትምህርት ቤት ነው። እኔ ወርድ ንባብ ስማር እሷ ዳዊት ደርሳ ነበረ።
كلامنا غنا كانت عميتي برو عقات عالو يزين سميت مساكني يا بيت سوهم يبسط يعني لس لسان ولا جوج مسلون لس لسوش سلون قاش مولات سازات يلي لبت المزور تبوعز بيه بمولو البيم مساكت سوديني سلازيم سجاد زين سميت مساكني مجم عندنا سوتشن ملس لاتشو ستاسواتشو بوستاتشو دستاي ميفانا تاكونا تو دواتشو على جوانا ستاسواتشو بومزز ميلاتشو كونا موداتشن ملازو اتاكي غاش ملاتن بسافوت كوتر مالتن كترى راكن بوالا وستي ميفانا تاكونا مدنا نعم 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 نبرس نجنا كاتنسسو من الميكوت random نبرت بريل لبنزي كالكandidate السبب باتشارنا وديسكلاي بعيبس مسابيت عند كفل تكلاي عند ومبرنا عند ربيزا تساتوتي سرعينا برن غاش مولات مجرد سل غاش مولات من مسكره داشيني تلاي بقو بقو نقر من نقر يكت وين لما تسلونا ساهم بقامتات هلو يمسكر من اللن قدما من تتبالو غاش مولات مدنا توت سون يميا كبرنا لم يمتع كله جزيسة طول يمين نقاقرنا يكبري تاومبر يمي فلك يقلتك منهم ما سلس ما يفلك سيوم ما سلس السن يرسطو تلكون بيجا يمين ملكت كدم من ده تبالو ونباجن شفر من ده السو بمجمرا لي يو مزقبا مسلال مموالات سلال لبت يتلوى من البات بدمي لان تقرب يهونا وكنسو مكاكل مانو I think عيمي غار عبران عيمانو تمولات يعني باشنات اتقانات كوير عبران عبران ناقلقل نبارة سلازي كسوا غارا تمساساي الدرجة لاي هونن نو ايج ميتو عبران نو كرجنة جمرو يادق نو جدي كيجا قالوت بيت كريستيان በጣም جدي ከተመሰረተችበት ጊዜ ጀምሮ በተለይ ደግሞ جدي ኔ ራሴን ሳውቅ ጌጃ ያው የተመሰረተችው በኤስአይኤም ኮምፓውንድ ውስጥ ነው ጥቁር አንበሳ ፊት ለፊት ከዛ በኋላ ወደ ጌጃ ሰፈር ሙቭ ካረገች በኋላ አሁን ያለው ጸሎት ቤት ከተሰራ በኋላ በዛ አካባቢ ላይ በጣም ከፍተኛ የሆነ የወንጌል አገልግሎት ሰጣለች በዛ አካባቢ ላይ ትልቅ ኢምፓክት ያለው እንግዲህ እንደሚታወቀው ጌጃ ካለች ቤተክርስቲያን የቀለም ትምህርት ቤት አላት የመጽሐፍ ቅዱስ ኮሌጅ አላት እንደዚሁም ደግሞ የማህበረሰብ ልማት አገልግሎት አላት እነዚህ አገልግሎቶች በሙሉ የተጀመሩት ከቸርቿ ከተመሰረተችበት ጊዜ ጀምሮ ከጥቂት ጊዜ በኋላ ነው እነዚህ አገልግሎቶች የተጀመሩት ከዛም በተጨማሪም በሚዲያና በኮሙኒኬሽን ብዙ አገልግሎቶችን ሰጣለችና
እዛ አካባቢም ላለው ኮሚኒቲ በተለይ ያው መርካቶ አካባቢ ያለው በጣም ሃይሊ ዴንስሊ የሆነ ፖፑሌትድ የሆነ ኤሪያ ነው። ብዙ ድህነት ያለበት ኤሪያ ነው። እዛ አካባቢ ያሉ ቤተሰቦችን ከማገዝ አኳያ ለልጆች ወደ ቤተክርስቲያን እንዲመጡ በተለያየ የስፖንሰርሺፕ ፕሮግራሞች ቤተሰቦችን በማገዝ ወጣቶች ልጆች ወደ ጌታ እንዲመጡ ከማረግ አኳያ ብዙ ስራ ሰርታለች። ከዛ በተጨማሪም እንግዲህ የቀደም በተቀስኳቸው አገልግሎቶች ዛላል አካባቢ ላሉ ማህበረሰብም እንደዚሁም ደግሞ ከዛ ባሻገር እንግዲህ ያንዳንዱ አገልግሎቱን سنመለከት የጌጃ ቃሎት ቤተክርስቲያን የመጽሐፍ ቅዱስ ትምህርት ቤት ገብቶ ያልተማረ በቤተክርስቲያናት ውስጥ ያለ ትልልቅ አገልጋይ የለም። ኦልሞስት አሁን ከተማችን ላይ ካሉ የመጽሐፍ ቅዱስ ኮሌጆች በእድሜ ቀደም ያለ ኦልሞስት ከባለፈው በዚህ አመት ኦልሞስት 50ኛ አመት ተከብሯል። ብዙ አገልጋዮችን ያፈራ ትምርት ቤት የመጽሐፍ ቅዱስ ትምርት ቤት ነው። ከዛም በተጨማሪም የቀለም ትምርት ቤት አለ። በዛም ብዙ አገልግሎት ተሰጥቷል። እንግዲህ ይሄን ሁሉ አገልግሎት ከመጀመር አኳያ የጌጃ ቃሎት ቤተክርስቲያን አባቶች ከፍተኛ አስተዋጽኦ ነበራቸውና ጋሽሙላትም ከነዚህ አባቶች ዋነኞቹ ዋነኛ ነበሩና እንግዲህ የነሱ ሌጋሲ የነሱ ኢምፓክት ያገልግሎታቸው ፍሬ ከአጥቢያው ባሻገር እንደዚሁም በተለያዩ የቃሌዎት ስትራክቸር ውስጥም እንደዚሁም ደግሞ በአብያተ ክርስቲያናትም ከፍተኛ ኢምፓክት ያለው አገልግሎት ነው የተሰጠውና እኛም በዛ ውስጥ በተለያየ አቅጣጫ ኢምፓክትድ ሆነን ተጽኖ በእኛ ላይ መጥቶ በጌታ እንድንበረታ በጌታ ቤት ውስጥ እንድናድግ ፖዚቲቭ ሆነ አስተዋጽኦ ተደርጓል። ጥሩ እንግዲህ አሁን በአይኢሲ በተደረገው ያስክሪን ሽኝት ላይ የጋሼ ሙላቱ ታዬ ባለቤት የሆነችው ወንጌላዊት ቀለሙ ኃይሌ በጣም ሚገርም መልእክት አስተላልፋ ነበር። ተጽናንታ በጣም እንደው ኃይልን ተሞልታ በጣም ብዙዎችን ባስገረመ ሁኔታ ያስተላለፈችው መልእክት ነበር ስለ ትዳሯ ስለ ህይወቷ ከጋሼ ጋርም ስለነበራት ግንኙነት። እስቲ እሱን ተከታትለን እንመለሳለን። ውድ ተመልካቾቻችን ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። አዘናችንን ልትካፈሉ ሁላችሁ እዚህ በመገኘታችሁ በእውነት ጌታ ኢየሱስ ክርስቶስ ይባርካችሁ። በእግዚአብሔር ቃል ውስጥ 10 ለምጻሞች ወደ ጌታ መጥተው 10ሩም ነጹ ከበሽታቸው ነጻ ሆኑ። ሊያመሰግን የመጣ ግን አንድ ብቻ ነበር። ጌታ ምን አለ? 10 አለ ጾምን 9ኙ ይታሉ። ከዚህ ልዩ ወገን በቀር ወደ እኔ መጣ የለም አለ። ስለዚህ እግዚአብሔር ያደረገውን ነገር ባልናገር በደለኛ እንዳልሆን ነው የቆምኩት። እግዚአብሔር በዘመናችን ብዙ ነገር አድርጎልናል። ጋብቻችንን የፈጸምነው በ1995 ዓመተ ምህረት ሲሆን 62 ዓመት አብረን ኖረናል። የእግዚአብሔር ስም የተባረከ ይሁን። የዘመናችንን የእድሜያችንን ከግማሽ በላይ አብረን ኖረናል ማለት ነው። እና ይህንን ያህል ዓመት አብረን ስንኖር አንዳንዴ ባልና ሚስት መጋጨት አለ፣ መቀያየም አለ። ነገር ግን ቅያሜያችንን ማንም የሚሰማው አልነበረም። ሁለታችን ልጆችም ሳይሰሙ ይቅርታ ተጠያይቀን ችግራችንን ፈተን በማስተካከል ልጆቻችንን በማሳደግ ይህንን ያህል ዘመን አብረን ልንኖር ችለናል። እግዚአብሔር መልካም አምላክ ነው። ስለዚህ ይህንን 4 ዓመት በህመም ውስጥ ሆኖ እያለ እግዚአብሔር ምን ያህል እንደተሸከመን። እግዚአብሔር ማንንም አይጥልም ወገኖች። እሱን አገልግሎ የወደቀ ማንም የለም። በቅንነትና በጽድቅና አገልግለው እንጂ እግዚአብሔር ለእያንዳንዳችን ዋጋችንን ይከፍለናል። እቤት ቁጭ ባልንበት በዚያ 4 ዓመት ሕክምና ሲያስፈልገው ይታከማል፣ መድኃኒት ሲያስፈልገው ይገዛል። በቤት በሚያስፈልገን ወጪ አንድ ነገር ጎሎብናል። እግዚአብሔር ከልጅነት ጀምሮ እስከ ሽምግልና ድረስ እሸከማችኋለሁ ያለ አምላክ በእውነት ተሸክሞናል። እኔ ምስክር ነኝ። ስለዚህ እግዚአብሔር መልካም አምላክ ነው። ሰዎችን ሰጥቶናል።
እግዚአብሔር ሰውን ነው የሚሰጠው ገንዘብ አይደለም ከገንዘብ በላይ ሰው ለሰው ሰው ነው የሚያስፈልገው የሚረዱንን ሰዎች የሚያግዙንን ሰዎች መተው ጊዜያቸውን ሰጥተው የሚረዱንን የሚጸልዩልንን በቃል የሚያጽናኑንን እንደገና ደግሞ ካላቸው ነገር የሚያካፍሉንን ስለዚህ በዚህ አራት ዓመት ያለ ስራ እቤት ውስጥ ቁጭ ብለን እያለን አንድ ነገር ጎሎብን አቅ በእውነት ነው የምናገር ስለዚህ እግዚአብሔር ምን አይነት አምላክ ነው ከሁሉ በላይ የዘላለም ሕይወት አለ ዛሬ ከዚህ ከሚያስጨንቀው ስጋ ወጥቷል ለዘላለም ከአባቱ ከአብ ጋር አለ ስለዚህ ያን በጣም ደስ ይለ እንድጽናና ያደርገኛል ምን ቀረ ከዚህ ምድር ላይ ስጋት ነው ጭንቀት ነው ፍርሃት ነው የሚቀረው ስለዚህ በእውነት እግዚአብሔርን አገልግሎ ማለፍ ክብር ነው ዛሬ የሁሉ ክብር የተገኘው እግዚአብሔር ከእኛ ጋር ከመሆኑ የተነሳ እኛ ማንም ተራ ሰው ነን ስለዚህ እግዚአብሔር የሚያከብሩትን ምን ያደርጋል ያከብራል ስለዚህ ክብር ሁሉ ለሱ ይሁን በእውነት ለጸለያችሁልን ለጎበኛችሁልን ካላችሁ ላካፈላችሁ በቅርብና ለሩቅ ካላላችሁ ሁሉ የእግዚአብሔር ከበረከቱ በሰማዩ በረከት በምድራዊ በረከት ይባርካችሁ ላለሁ ተባረኩ እሺ እንግዲህ ታሜ ከዚህ ከትዬ መልእክት ተመልሰናል ወንጌላዊት ቀለሙ ኃይሌ በጣም የሚያስገርም ጥንካሬ ነበራትና ቤተሰቡን በሙሉ ጌታ ረድቷቸዋል እንደውም ከጌታ ጋር ተስማምተን ጸልየናል የጌታ ፈቃድ ነው የሆነው እያሉ ነበር እንደው ወደ አንተ ስመለስ ጋሼ ሙላቱ ታዬና ወንጌላዊት ቀለሙ ኃይሌ ካንተም ቤተሰብ ጋር ልዩ ትስስር እንደነበራቸው ካገልግሎት አንጻር በጣም ትልቅ ተጽኖ እንዳሳደሩባችሁ ጓዳ ድረስ ገብተው ፐርሰናሊ በግል ደረጃ እናንተንም ቤተሰብ ያገለግሉ እንደነበረ ሰምቻለሁ እና ይሄንን ነገር እስቲ እንደው ካንተ እንደው እንዴት ነበር ምንድነው ከነሱ ህይወት የተማራችሁት ምን ያደርጉ ነበር እነዚህ ሁለት ጥንዶች በቤተሰብህ ደረጃ እስቲ ያለውን ሁኔታ ንገረኝ እንግዲህ ያው ይሄ በጣም ደስ የሚል ሚሞሪ ነው ይሄን ነገር ማስታወስ እንግዲህ የኔ ቶልጅ ያደኩት እንግዲህ የጃ ቃለት ቤተክርስቲያን ጀርባ ያለ ሰፈር ነው እዛ ሰፈር እንግዲህ በጣም ከባድ የሆነ ቻሌንጅ ያለበት ሰፈር ነው ሰፈሩ በጣም ብዙ ህዝብ ተጠጋግቶ የሚኖርበት አብዛኛው የቀበሌ ቤት ውስጥ ነው የሰው የሚኖረው በጣም ከባድ የሆነ ድህነት ያለበት አካባቢ ነውና እንግዲህ የኛ ቤተክርስቲያን አባቶች ወንጌልን በዛ ሰፈር በጣም በየቤቱ እየዞሩ በተለያየ መንገድ ያገለግሉ ነበር እና እኛም እንግዲህ የኔ ታላቅ ወንድም ነው እንግዲህ የጌታን መጀመሪያ ያወቀው ከዛ በኋላ ቤተሰባችን ወደ ጌታ ከመጣ በኋላ ነትዬ ቀለም በጣም የኛን ቤተሰብ ይከታተሉ ነበር ኦልሞስት የኛ እንደ ፓስተራችን ነበሩ ማለት ይቻላልና በጣም ሳይሰለቹ ሳይደክሙ ሳይታክቱ እየተከታተሉ በጌታ እንድንበረታ ቤተሰቦቼ በጌታ እንዲበረቱ በመንፈሳዊታቸው እንዲያድጉ እንደዚሁም ደግሞ በየጊዜው የጸሎት አገልግሎት ይሰጡን ነበርና አንድ ወንድማችን ነበር ብዙ ጊዜ ይታመም ነበርና እንግዲህ ያኔ እሱ የኛ ቤተክርስቲያን አባል አልነበረ የሙሎንጌል ቤተክርስቲያን አባል ነው እሱንም በተመለከተ በጣም እየተከታተሉ በጸሎት ይደግፉን ነበር በሙሉ የቤተክርስቲያን ሽማግሌዎች ወንጌላውያን በየጊዜው መጥተው ይጸልዩልን ነበርና በተለይ ትዬ ቀለም ጋሽ ሙላትም ከኛ ቤተሰብ ጋራ በጣም የኛ ቤተሰብ በቃ እንደ ሁሌም ማይረሳቸው በተለያየ መንገድ ስንሰባሰብ የነሱን ትዝታ ያወሳን ጌታን እናመሰግናለን በጌታ ለመበርታታችን በጌታ ለመጽናታችን የኛ ቤተሰብ እንግዲህ ከዛ ማህበረሰብ መካከል በጌታ በመሆናችን ከብዙ ነገር አምልጠናል እኔ አሁን ከዛ ሰፈር ተወልዶ እንዳደገ ሰው አይደለሁም የጌታ በመሆኔ በቤተክርስቲያን ውስጥ በማደጌ በብዙ የህይወት አቅጣጫ ውጤታማ እንደሆን ስኬታማ እንደሆን የቤተክርስቲያን አገልግሎት ጠቅሞኛልና
ያን ደግሞ ያሲያደርጉ የነበሩት እነዚህ የቤተክርስቲያናችን አባቶች እየቀለም ነጋሽ ሙላት በጣም ያገለግሉ ነበርና ተጽኗቸው አገልግሎታቸው በጣም ነሱ ላይገነዘቡት ላይረዱት ይችላል ግን ብዙ ፍሬ በየአቅጣጫው አላቸው ያ የኛ ሰፈር ማለት ሰው ሊገባበት እንኳን ብዙ የሚመች መንገድ አልነበረም ጭቃ በሚሆንበት ጊዜ ጭቃ በጣም አስቸጋሪ ነበር ግን ነሱ ሳይሰለቹ ሁሌም እኛ ጋር ለመምጣት ቤታችንም የሚመች አይደለም ቪዚት ልታደርገው የሚመች አልነበረምና ግን ነሱ ከተሰጣቸው ተልኮ አቋያ በጣም ዲቮትድ ሆነው ዋጋ ከፍለው አገልግለውናልና እንግዲህ እግዚአብሔር የተባረከ ይሁን እንደዚህ አይነት ጽኑ የሆኑ የቤተክርስቲያን አባቶችን ማግኘት ትልቅ በረከት ነው እግዚአብሔር ቤተክርስቲያንን ሲባርክ እንግዲህ አገልጋዮችን ነው የሚሰጠውና ዘመን ተሻጋሪ ሆነ ተጽኖ ያላቸው ሌጋሲ ያላቸው አባቶች ስለነበሩን እኔ በጣም ደስተኛ ነኝ ሳስበው በጣም ነው አሴት ማረገው ጌታንም ባረካለሁ ደግሞም እቀናለሁ በእነሱ አገልግሎት በእነሱ ፍሬም እቀናለሁ ጌታ ይባርካቸው ጌታም ባርኳቸዋል ኢንፋክት ተባርከዋል እግዚአብሔር በብዙ ጎዳና ባርኳቸዋል ይሄንንም ሳይ እግዚአብሔርን አመሰግናለሁ እኔ አም ሶ ግሬትፉል እንግዲህ ከተተለ ሲያደርጉላችሁ አሁን እንደዚህ አንዳንድ ይሄ ነገር የሸክም ጉዳይ ነው እና እንደው በቤተሰብ ላይ የታየለውጥ በዛ ተጽኖ እንዲሆንን ብለህ እንደው እንትንም ትለው አሁን ተየቀለም የጸሎት ሰው ነች ጋሼም እንዳልከው ያው ፍሬንድሊ ነው የወጣቱም የትልቁም የትንሹም ወዳጅ ነውና እንደሱ አይነት ባህሪ ነበረው በሰበናውም እንደው ያሳደሩብኝ የምትለው ተጽኖ ከነሱ ህይወት እንደው በጣም የተሰጡ ሰዎች ናቸው ኢቭን እኔ ያላቅ አብዛኛው ጊዜያቸውን አብዛኛው ኢነርጂያቸውን ዩኒቨርሲቲ ያደረጉት በቤተክርስቲያን አገልግሎት ነውና አስተውሳለሁት የቀለም ሲመጡ እንግዲህ የቤተክርስቲያናችን የሙሉ ጊዜ አገልጋይ ናቸው በየጊዜው ፔሪዮዲካሊ ይመጣሉ እና እግዚአብሔር ይመስገን መቼም እኔ ደስ የሚለኝ ጌጃ ቃለት ቤተክርስቲያን እዛ ጋር በመምጣቷ ብዙዎችን አስመልጣለች ብዙዎችን ያው ከገሃነም አስመልጣለች ያ ብቻ አይደለም እንደዚሁም ደግሞ ከብዙ ነገር አስመልጣለች የኛ ሰፈር ከባድ ሰፈር ነው ብዙ ድህነት ያለበት ሰፈር ነውና እኔ በጌታ ቤት ውስጥ ባላድግ ኖሮ ዛሬ ላይ ያለውበት ደረጃ ላይ አልደረስም ነበር ምክንያቱም የኔ ጓደኞች አልደረሱም በትምርታቸው የገፉ ሰዎች አይደሉም በተለያየ አቅጣጫ ኢኮኖሚካሊ ፖቨርቲንም እንድናምን ሆኗልና ይሄ ደግሞ የነሱ የጸሎት ውጤት ነው በዬ ነው ማስበው በቤተክርስቲያን በተለያየ መንገድ ይጸልያል እንደዚሁም ደግሞ ቤት ድረስ በመምጣት እየተጎበኘን የእግዚአብሔርን ቃል ያካፈሉ እኛ በጣም ነበር ደስ የሚለው ሲመጡ ምክንያቱም በጣም የተከበሩ ሰዎች ናቸው እንደው ስታቸው ራሱ ግርማ ሞገሳቸው በጣም ከፍ ያሉ ናቸውና እኛ ቤት እኛ ለመጎብኘት ሲመጡ በሰፈር መካከል በጣም በከበሩ ሰዎች የተጎበኙ ሰዎች እንደሆንን ለሚሰማው ቦስት ምታደርግ ነበርና ይሄ ትልቅ እንግዲህ ያ ማህበረሰብ በጌታ የሆነ ማህበረሰብ ስለነበረ ምንም አይነት የኢኮኖሚ ዲፈረንስ የትምህርት ጋር ብዙ ነገር ቢኖርም ግን እንደ አንድ ማህበረሰብ እንደ አንድ ቤተሰብ ይተያይ ስለነበረ በዚህ ደረጃ ለኛም ኩራታችን ነበሩ በደንብ ቤተክርስቲያንም የበለጠ ፍቅራቸው እንድናስብ ፍቅራቸው አትራክት ያደርጋል ወደ ቤተክርስቲያን እንድትመጣ እንዳትቀር ያደርጋልና በዚህ ደረጃ አገልግለውናል እግዚአብሔር የተባረከ ይሁን ስለነሱ ክብር ለኢየሱስ ይሁን ትልቅ ነገር ነው እንግዲህ ታም ይሄን ስትል ምን ተዛለይ መሰለህ እንግዲህ ጋሽሙላት ያረፈው በ23 መስከረም 23 ሐሙስ ነው መስከረም 22 ረቡዕ ለታ እንግዲህ አሁን ትየቀለም ወይም ደግሞ ወንጌላዊት ነቻው በአገልግሎቷ ወንጌላዊት ቀለሙ ኃይሌ እሱ እንደ ሐሙስ ሊያርፍ ሮብኔ ስልክ ላይ ደጋግማ ደውላ ነበር ደጋግማ ደውላለች በስራ ምክንያት ላነሳላት አልቻልኩም ስልኬን ጥዬ ወዲያ ወዲህ ስሮጥ ነበርና
ኋላ ላይ አንዲት ልጅ መታነገረች ከዛ ምንድነው ሰላም ነው ወይ ብዬ ለማረጋገጥ ስሞክር ልጸልይልህ ፈልጌ ነው ልቤ ላይ ከበድክብኝና ልጸልይልህ ላንተም ላገልግሎቱም ልጸልይ ፈልጌ ነው ባይኔ ላይ ዞራችሁ እንግዲህ ሐሙስ ባለቤቷ ሊያርፍ ሮብሷ ስለሌሎች ነው ምትግድ ይላት የነበረው ማለት ነው ነገም ያርፍ ባለቤቷን አልጋ ላይ አስተኝታ ስቲል ለኛ ለመጸለይ አሁን ምንድነው አንተ የምትነግረኝ የዛሬ 25 35 ዓመት ሊሆን ይችላል ያ መንፈስ ዛሬም አለ እንግዲህ አንድ ታማሚ ነገም ያርፍ አንድ ታማሚ አልጋ ላይ አስተኝታ ሐሳቧ ውጭ ነው አገልግሎት ላይ ነውና እንግዲህ ይሄ መታደል ነው ለኛም ቢያልፍ ቢሰጠን የትውልድ ሸክም በውስጣችን ቢያድር ምንኛ ትልቅ ነገር ነውና እግዚአብሔር እናመሰግናለን ስለዚህ ቤተሰብ ውዴ ህይወት ቲቪ ተከታታዮች እንግዲህ ከወንድሜ ከታሜ ጋር ባለን ቆይታ ቁም ነገር ያዘሉ ነገሮችን እየተማራችሁ እንደሆነ እናስባለን ቀድም እንዳልኩት የጋሼ ሙላቱ ታዬ ጀምበሬ የአስክሬን ሽኝት የተካሄደው በአይኢሲ ቤተክርስቲያን ወይም ደግሞ ኢቲሲ ውስጥ ነበር ያኔ እንግዲህ ከቤተሰቡ አምስት ልጆች ሁለተኛ ልጅ የሆነው ባሁን ወቅት የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጻፊ ሆኖ በማገልገል ላይ የሚገኘው ዶክተር ስምኦን ሙላት ቤተሰቡን ወክሎ ያስተላለፈው መልእክት ነበር ያንንም መልእክት ደግሞ ተከታትለን እንመለሳለን አባዬን አዘን ለመካፈል ከኛ ጋር ይመጣችሁ በቤትም እዚህም ባለው ፕሮግራም ለመካፈል ብዙ የቤተክርስቲያን መሪዎች ብዙ ኃላፊነት ያለባችሁ ሰዎች እዚህ ስለመጣችሁ በቤተሰባችን ስም እግዚአብሔር ይባርካችሁ እግዚአብሔር ያክብራችሁ ለማለት እንወዳለን አባዬ ከታመመ ስትሮክ ካገኘው 4 ዓመት ያህል ሆኗል በቤት ማልከ ጀመረ ስከዛ በጣም አክቲቭ ነበር ያው ቀደም የተባለው ሁሉ የሚሰራው እግዚአብሔር ጤና በሰጠው ጊዜ ነበር ከአራት ዓመት ወዲህ ግን በአብዛኛው በቤት እንዲሆን የተገደደበት ጊዜ ነው በጣም የሰጋንባቸው ጊዜዎች ነበሩ መጨረሻው ነው ያልንባቸው ቀናት ነበሩ እግዚአብሔር ግን በቸርነቱ ሌላ 4 ዓመት ጨምሮለት ከኛ ጋር እንዲሆን ስለአረገው አሁን ሀዘን ሳይሆን ደስታ ነው ያለን እግዚአብሔር እድሜ ጨምሮ አብረን እንድንቆይ እንድናስተምመው እግዚአብሔር ስለረዳው በዛ በጣም እግዚአብሔርን ከማመስገን እንጂ ምናማርበት ነገር አይደለም አባይና ማየ ተጋቡበት 60ኛ አመት የጋብቻ ባላቸው ሁሉ ለማክበር እግዚአብሔር እድል ሰጣቸዋል ዛም ይደርሳሉ ብለን አላሰብንም ይሆናል ብለን አልጠበቅንም ነበር ይሄ ሁሉ እግዚአብሔር ቸርነት ስለሆነ እግዚአብሔር በሱ ህይወት በሰራው ከታመመ ወዲህ ባደረገው ነገር ሁሉ ፍጹም ከልባችን ጌታን እናመሰግናለን። እግዚአብሔር ፈቃድ እንዲሆን ስንጸልይ ነበር የሆነው እግዚአብሔር ፈቃድ ነው። ስላባዬ ለመመስከር ብዙ ሰዎች ለመሰከሩ እኛ የተባለውን ከማጽናት በስተቀር አሁን ጊዜ ማባከን አንፈልግም እንደዚህ ነው ማለት አንፈልግም ግን የተባለውን ነገር በውጪ የተባለው በውስጥም በቤትም እንደዛው እንደነበረ ግን እንመሰክራለን ስለ ትጋቱ ትንሽ ለመናገር ገና ልጆች ሆነን ሁለት ስራ ይሰራ ነበር ኢትዮ ቴሌኮም እየሰራ አንዳንዴ ለሊት ሰርቶ ካካን ዳይሬክተር ነበር ሁለት ስራ እየሰራ የትምህርት ቤት ለማስተማር አሁን ውጭ ሀገር ነው ሁለት ስራ ቢሰራው ለሊት ስራ ያደረቀን እየሰራ ለማስተማር እኛን ይተካ ነበርና ረፍት የሚባል አቅ ያው አሁን ለመሆኑ ቤት ያሳረፈው አንዳንድ ጊዜ ታሞ ያለ በጣም ሲካተትም ማረፍም እንደሚፈልግ ነገር መናገር የሚያቃተው ጊዜ ነበር ወደ ጌታ ልሄድ ጉትም የነበረው ይመስለኛል ስለዚህ እግዚአብሔር በራሱ ጊዜ ወደ ቤቱ ተርቶታል ኢዮብ ሲናገር እኔ ግን የሚመጀን ያው እንደሆነ በመጨረሻም ዘመን በምድር ላይ እንዲቆም ይህ ቁርበቴም ከተፋ በኋላ በዚያን ጊዜ ከስጋዬ ተለይቼ እግዚአብሔርን እንዳያውቃለሁ እኔ ራሴ አያዋለሁ አይኖቼ ይመለከቱታል ከኔም ሌላ አይደለም ልቤ በመናፈቅ ዝሏል ይላል
ያናፍቆት ውስጥ የነበረ ይመስለኛል ጌታውን ለማየት ከዚህ የደከመ ህመም ያሰቃየው በሰው እርዳታ ከመደገፍበት ወጥቶ ጌታን ፊት ለፊት የሚያይበት ጊዜ የሚናፍቅ ይመስለኛልና የሆነ ያ ነው ስለዛ ጌታን እናመሰግናለን በጣም ከታመመ ጊዜ ጀምሮ በጣም ተደጋጋሚ የምትመጡ ሰዎች የምትጎበኙ ሰዎች የምትጸልዩ ሰዎች ነበራችሁ መዘርዘር አንችልም በቤት ሆነው ጊዜያቸውን ሰጥተው ያስተማሙ ሰዎች ነበሩ የደገፉን እናቴንም ቤተሰቡንም ሁላችሁንም እግዚአብሔር ይባርካችሁ እግዚአብሔር ይስጥልን ለማለት ወዳለሁ አባይና ተወሰኑ የቅድሞ ወጌጃ ሽማግሌዎች የነበሩ ጥረታ ከወጡ በኋላ ቡና ይጠጡ ነበር እየተሰበሰቡ መጀመሪያ የገስት ነበር የሚሰበሰቡት ቡና ይጠጡና ተጫውተው የታመመ ሰው ይጎበኛሉ እየዞሩ ከዛ በኋላ ደግሞ ከጌገስት ወጥተው ሌላ አንድ ኮፊ ሾፕ ደግሞ መገናኘት ጀምረው ነበርና እዛ ቡድና ባል ከነበሩት ውስጥ አሁን የቀረው አንድ ሰው ወይ ለጋሽ ቀረው እንዳለ ብዙዎቹ ሄደዋል እና ይሄ እኔ በእነሱ ያየሁት ሞት ወይ ሞጋ ሄታል ሲወሉ ድል መንሳት ሄታል የሚለው በደንብ የሚለማመዱ ነበሩ እዛ ቡድን ውስጥ ባይሆንም ጋሽ ላቀው የሚባሉ ነበሩ እኔ ይሄንኩ ጊዜ ያንዳንድሽን ነው መጠራሽ ይሉ ነበረ አንተ ነው መጀመሪያ መጠራው የተማመት ሰው ናቸው አሉ ተከትለው ሄዱት እና አንድ እህታችን ማዚ እህት ይሄንን ታቅ ነበርና አንድ ጊዜ እዚህ መጣ ጎበኘቻቸው ቡና ሲጠጡ አብሮ ወጣት ሰው ደግሞ ይዘው አብሮ ቡና ይጠጣሉ እና ምን አለች እዛ ኮፊ ሾፑን ወደ ሰማይ ቤት ሲያዞሩት አልቀረውም ለግሮ አሁን አንዳንድ እያሉ ይሄዱ ነው እዛ ይሄዱ ነው አለች ሌላዋ እህት ደግሞ ጋሽሙላት እዛ ሲደርስ አግኝተውት እስካሁን ምን ሰራ ነው የቆየው ሳይመት አይቀረውም እና ሞትን የናቁ የምድርን ነገር የናቁ የሰማዩ ነገር የከበረባቸው ጌታን አገልግለው ተሰጥተው የኖሩ አባቶች ነበሩ ዛሬ ስለ አባዬ ተባለ እንጂ ስለ ብዙዎቹ ከእሱ ጋር አብረው ያገለገሉት ሁሉ ተመሳሳይ ህይወት ነው ያሳዩን ስለ እነሱ ጌታን እጅግ አድርገን እናከብራለን ከታመመ ወዲህ እኔ ፊልድም ስወጣ ስገባም ሁልጊዜ ጠይቀኝ እንዴት ነው የት ነው የምትሄደው ደግሞ ምን አለ ቃልዮት እስከ መጨረሻው የጌታን ነገር እግዚአብሔር ይመስገን እኔ ምኞት እንደሱ ወደ መጨረስ ነው የለውላችንም ምንመኘው ያለ ነቀፋ ያለ መሰናከል ለራሳችን ሳንኖር ለጌታ ኖረን ከጨረስን እድለኞች ነን እሱን ለሁላችንም ያርግልን ከአካባቢው ማህበረሰብ አቶ ሙላት ታዬ በአካባቢው ነዋሪዎች እጅግ የተወደዱ የተከበሩ አባት ነበሩ። ከ1960ዎቹ መጨረሻ ዓመታት ጀምሮ በቀድሞ ከፍተኛ 23 ቀበሌ 10 ለረጅም ዓመታት በሊቀመንበርነት ዋና ጸሐፊነት በቀበሌ ልማት ስራዎች ላይ በአስተባባሪነት ደካማ እናቶችን በቅርብ በመደገፍ በመርዳት እንዲሁም በመኖሪያ ሰፈራቸው የሚገኘውን የቅዱስ ገብርኤል ጸበል አካባቢ የህይወትና የሞት መረጃ ድር በአባልነት ከተቀላቀሉ ከ1968 ዓመተ ምህረት ጀምሮ በተለያዩ የኮሚቴ ስራ ውስጥ በሊቀመንበርነት ዋና ጸሐፊነት በበላይ ጠባቂነት በአመራርነት በአስታራቂ ሽማግሌነት እንዲሁም በቀጠናው ላይ የሚሰሩ የልማት ስራዎችን ከጥሩ አመራርነት ጎን ለጎን በቀበሌው ስራ አስፈጻሚነት ከፍተኛ ድርሻ ነበራቸው እና አቶ ሙላት የሰሩትን በዚህ አጭር ወቅት መግለጽ በጣም ይከብዳል። እውነት ለመናገር እየሰሩበት እየሰሩ በነበሩት የሃይማኖት ተቋማት አማካኝነት ብዙ ህጻናቶችን እየረዱ እንደነበር ምስክር መሆን እንችላለን። እናቶች እስካሁን ድረስ እሳቸው በህይወት እስካሉ ድረስ የተወሰኑ ደካማ እናቶች የእድር ክፍያ እሳቸው ይሸፈን ነበር። ደግነታቸው ተገልጾ ያለም አቶ ሙላት መስለመናገር እዚህ ጋር ቆሜ ለእሳቸው መመስከር እኔ ብቁ አልነበርኩም፣ ግን ያው አጋጣሚ ድሩ ስለተሰጠኝ ነው። ይህ ታላቅ አባት ከዚህ ዓለም በድካም ማረፍ ቅዱስ ገብርኤል ጸበል አካባቢ የህይወትና የሞት መረጃ ድር አባላት እንዲሁም ሁሉም የአካባቢው ማህበረሰብ የተሰማንን ጥልቅ ሐዘን እየገለጽን ለተሰቦቻቸው እና ለወዳጅ ዘመዶቻቸው መጽናናትን እንመኛለን። እሺ ታሜ፣ እንግዲህ በዚህ መልኩ ውይይታችን ቀጥሏል። ከቤተሰቦች ውጪ
አንተ ከጋሽ ሙላት ጋር አብሮ የማገልገል እድል ማግኝተ ነበር እንግዲህ አሁን ተተኪ ሆናልና ባንድ በኩል ሳስብ ቀናባhallው እነዚህን ከመሰሉ አባቶች ጋር ማገልገል በእነሱ ስር ሆኖ ማደግ ለማንነት መታነጽ ለዛሬው የስነ ልቦና ወቅር በመንፈሳዊም ነገር ብዙ አወንታዊ ተጽዕኖ ይኖረዋልና ከሱ ጋር እንደው ስታገለግል አብራቹ ደግሞ አንተ ልጅ ሆነ ከና ሃይሚ ጋር ኩያ ሆነ ተቀበልከው አየኸው ከዛ ደግሞ አንተ ደርሰ እንደገና ከሱ ጋር ስታገለግል ስለነበረው ሁኔታ ምን እንደተማርክ እነዚህን ከመሰሉ አባቶች እግር ስር ሆነ አብርሃም በማገልገል አብርህ ባንድ ጠረጴዛ ዙሪያ ደግሞ ተቀምጠ ከነሱ መማር በመቻልህ እስቲ ምንድነው ትርፍህ የነበረው? እንግዲህ የኛ አባቶች እነሱ ለማናገር ያው እንደሚታወቀው በጌጃ ቃለው ቤተክርስቲያን ብቻ አይደለም የነበራቸው ያ አገልግሎት ስፋት ያላቸው ተጽዕኖ በጣም ሰፊ ነው። ከጌጃም አልፎ በኢትዮጵያ ቃለው ቤተክርስቲያን ከኢትዮጵያ ቃለው ቤተክርስቲያንም አልፎ በቤተክርስቲያናት ህብረት ውስጥ በጣም ጉምቱ የሆኑ ከፍተኛ ተጽዕኖ ያላቸው እግዚአብሔር የተጠቀመባቸው በጣም የተከበሩ አባቶች ናቸውና ወደ ሽምግልና አገልግሎት ስመጣ አሁን ሳስበው በጣም ደስ ይለኛል። እነት ያኔ ጋሽ ሙላት ነበሩ፣ ጋሽ ወሌ ነበሩ፣ እንደዚህም ጋሽ ተምሴ ማለም የነበሩበት ጉባኤ ላይ እንደ አውሮፓውያን አቆጣጠር በ2008 ዓመተ ምህረት ነበር የሽማግሌ ሆኜ ጆይን ያደረኩትና በጣም የሚያስፈራ ጉባኤ ነው። እንግዲህ እንደዚህ አባቶች ባሉበት ብዙ ጊዜ በጣም ዝም ነበር ማለት ነው። ምክንያቱም እንዴት እነሱ ባሉበት ትናገራለህ? በጣም it's very አስፈሪ ነው ድባቡ ያላቸው በጣም የተከበሩ ናቸውና በዝምታ ትማራለህ። ብዙ ነገር ትማራለህ። ግን ደግሞ at the same time ያው እነሱ ኢንቴንሽን ነበራቸው ተተኪ ከማፍራት አንጻር ነው። እናንተን ወደ አገልግሎትም ስንመጣም በቤተክርስቲያናችን ውስጥም ተተኪ መሪዎችን ለማፍራት ራሱን የቻለ ክላስ አለ፣ እዛ ውስጥ ትማራለህ። እንደዚህም ደግሞ በተለያዩ የአገልግሎት ዘርፎች ውስጥ እንድታገለግል እድል ይሰጣል። ከዛ በኋላ ደግሞ ከነሱም ጋራ በዚህ መንገድ ጆይን ስታደርግ አንተን ኢንካሬጅ ለማድረግ እንድትበረታታ እንድትናገር ሐሳብ እስቲ እየተባልክ ነው የምታደርገውና እኔን በጣም እግዚአብሔርን በጣም አርጌ ነው ማመሰግነው። ምንድነው ማምነው እንደውም እግዚአብሔር በጣም በኔ ላይ አጀንዳ እንዳለው በጣም እምነቴ እንዲጨምር ከሚያደርጉ ነገሮች መካከል ከነዚህ አባቶች ጋራ እንዴት ተመረጥኩኝ እንዴት እድል አገኘው እንድል ያስፈልኛልና ጋሽ ሙላት ባሉበት የሽማግሌዎች ጉባኤ አባል ሆኜ ማገልገል ጀመርኩኝ። ሁለተኛው ተርም ላይ ደግሞ የሚገርም ሁኔታ የጉባኤው ጻፊ ሆኜ ማገልገል የምችልበትን እድል አገኘውና which is በጣም ትልቅ በረከት የነበረበት አገልግሎት የነበረን ማገልግሎት ሳስታውሰው በጣም ነው ኢንጆይ ማረከው። እንግዲህ ብዙ ጊዜ ሰዎች ስብሰባ የሽማግሌዎች ስብሰባ ያጨናንቃል ይረብሻል የሚል አስተሳሰብ ሪፍሌክት ያደርጋል። እኔ ግን በጣም ኢንጆይ ማረከው ነገር ቢኖር እንደዛ አይነት ሚቲንግ ነው። plus even ከስብሰባ ሰውጣ ራሱ ልክ ከኮንፈረንስ እንደወጣ ሰው ኢንጆይ ያረኩኝ በቃ ያመሰገንኩኝ በደስታ መንፈስ ውስጥ ሆኜ የምወጣበት ጊዜ ነበርና አሁን በዚህ ጊዜ በብዙ የሽማግሌ ጉባኤዎች ውስጥ እንዲህ አይነት መንፈስ አለ ለማለት ምናልባት ላያስደፍር ይችላል። ምንድነው ምክንያቱ እንደው ያውን ያ የልብ ደስታ ስብሰባ ሄደ እንደ ኮንፈረንስ ብዙ ነገር ታነጸ መውጣት እንደው አይ ቲንክ ያ የኛ አባቶች ያው እንደምታውቀው አገልጋዮች ናቸው ማለት ይሆን ሌላ ኢንቴንሽን የላቸው የሚመጡት ጌታ ለማገልገል ነው። እዛ ውስጥ በብዙ የህይወታቸው አቅጣጫ እግዚአብሔር የባረካቸው በጣም የተከበሩ እግዚአብሔር የረዳቸው ሰዎች ናቸውና ቸርች የሚመጡት ለማገልገል ሌላ አታችድ የሆነ ሞቲቭ የላቸውም አታችድ የሆነ ምንም ሐሳብ የላቸውምና
በዚህ መንገድ ስለምን አገልግሎቱ ስለሚካሄድ ደግሞ የነበራቸው ኮምቢኔሽን በጣም ድንቅ ነበር ማለት ያው እግዚአብሔር የተላየ ጸጋ አይደለም ያስቀምጠው ሁሉም ሰው በዛ ጊዜ አንዱ ሲቆጣ አንዱ ሲያረግ አንዱ ስሙስ ሲያረግ በጣም በቃ they were very matured enough በጣም የበሰሉ እግዚአብሔር ይርዳቸው ስለሆኑ የጌታ መገኘት ነበር ብዙ ሪስፖንሲቢሊቲ ያለባቸው ሰዎች ናቸው ግን ላገኘ ስትላቸው ተሰብስቦ አጀንዳ ይዘው ወጣቶችን ለማምጣት ዝግጁ ነበሩና ጌታ ይባርካቸው እንግዲህ እኛም ሰርቫይቭ ያረግ ማለት በቤተ ክርስቲያን ውስጥ እኔ ያው ጌጃ ቃሉት ቤተ ክርስቲያን ተወልደን እዚህ ድረስ በመድረሳችን በጣም ተጠቃሚ ነኝ እኔ በግሌ ግን ብዙ ቴንደንሲዎች ነበሩ ከቸርች ለቀ ወደ ሌሎች አዳዲስ ኢመርጂንግ ወደ ሆኑ ቸርቾች ሙቭ ለማድረግ ብዙ ለወጣት የሚስቡ ነገሮች ነበሩ ግን እኛ በዛ ሂደት ውስጥ በቤተ ክርስቲያን ውስጥ በመክረማችን ብዙ ስጋዊ በረከት ሰማያዊ በረከት እንደዚህም ደግሞ በአገልግሎትም እንድናድግ ሆነናልና ይሄ የነሱ አገልግሎት ትሩፋት ነው ብዬ አምናለሁ። እግዚአብሔር ይመስገን እንግዲህ ትልቅ ነገር ነው ዛሬ ደግሞ አንተ ቤተክርስቲያንን ተረክበህ በዚህ ደረጃ ተረኛ ሆነህ ለማገልገል በቅታልና የአባቶቻችን ታሪክ በጣም ብዙ ነው እኔም ማስተዋውሳለሁ የሚገርምህ ጌጃ እንደደረስኩኝ እንግዲህ እኔ ከአባቶች በጣም በተለየ ደረጃ ለመቅረብ የደፈርኩትም የቀረብኩትም ጋሽ ሙላትን ነውና ስልክ ደውሎ በረፍት ቀን አስቦ ማኪያቶን ጠጣ ወይ ጋብዘኝ ወይ ጋብዝ ለጋብዝህ ብሎ ከቤቱ ተነስተው በቀጠሮ ተገናኝተን ስለኔ ህይወት ስለኔ ጓዳ ጠይቆኝ የጸሎት ርስ በወረቀት ጽፎ በኪሱ ወረቀት አውጥቶ እኔ አጀንዳ ሆኜበት ማለት ነው እኔ አጀንዳ ሆኜበት ወረቀት አውጥቶ ጽፎ ጸልይልሃለሁ ስለ ትዳሬ ስለ ልጆቼ ስለ ስራዬ ጠይቆ ምን እንዳስከፋኝ ምን እንዳስደሰተኝ ቃል አካፍሎ ማኪያቶ ጋብዞ ወይ ምሳ ጋብዞ ወክና አርገ እኔና እሱ እና በጣም ብዙ ትዝታ አለኝ በጣም የማይረሱ እንደ አባትነቱን አስረስቶ የድሜኩያ ሆነ ሲምፕል ሆነ በዚህ ደረጃ ወርዶ ከኔ ጋርና አባቶቻችንን እግዚአብሔር ይባርክልን እድሜና ጤና ይስጥልን አሁን ያሉትንም ደግሞ እንደሱ አይነቶቹ ጊዜያቸውንም ያላባከኑ በአግባቡ የተጠቀሙ ናቸው። እንግዲህ ውድ ተመልካቾቻችን ዛሬ ጋሽ ሙላቱ ታየ ጀምበሬን በመዘከር ላይ እንገኛለን። እኔና ወንድሜ ታሜ ምናልባት ወደፊት ብዙ ያልተነገሩ ታሪኮች ሊወጡ ይችላሉ። አሁንም ሰዎች ምስክርነታቸው መስጠት ከተጠለዋል። እሺ አመሰግናለሁ። ስሜ እንዳለ ወልደ ሰማያት ይባላል። የማመልከው በጌጃ ቃለች ቤተክርስቲያን አጥቢያ ቤተክርስቲያን ደግሞ የምሰራው በኢትዮጵያ ቃለች ቤተክርስቲያን ልማት ኮሚሽን ነው። በዋናነት በዚህ ጊዜ መናገር የምፈልገው ስለ አቶ ሙላቱ ታዬ የቀድሞ የጌጃ ቃለች ቤተክርስቲያን መስራች ከሆኑት ለብዙ አመታት በመሪነት ስላገለገሉት ስለ አባታችን ስለ አቶ ሙላቱ ታዬ በስጋ መለየት ነው። እንደ ጌጃ ቃለች ቤተክርስቲያን አብረ እንግዲህ በርሳቸው ስር እንዳደጉ አገልጋዮች የሳቸው በስጋ መለየት ትልቅ ሀዘን ነው። እሳቸውን የመሰሉ አባቶችን ማጣት በዚህ ጊዜ በጣም ከባድ ነው። እንደ ቤተክርስቲያን ግን ምንጽናናባቸው መንገዶች አሉ። የመጀመሪያው አቶ ሙላቱ ታዬ የሄዱት ወደሚወዱትና ወዳገለገሉት ጌታ በመሆኑ በዚህ እንደ እግዚአብሔር ቃል እንጽናናለን። በሁለተኛ ደረጃ ደግሞ አቶ ሙላቱ ታዬ በአገልግሎታቸው ብዙዎችን አፍርተዋል። ብዙ ተተኪ አገልጋዮችን፣ መሪዎችን፣ መጋቢያንን ያፈሩ አንጋፋ አባት መሆናቸው ነው። በተለይ ደግሞ ከባለቤታቸው ከወንጌላዊት ቀለሟ ኃይሌ ጋር በቃ
بغارة يسطوت ينبرو عقل قلوت يفكر عقل قلوت يمسالينت عقل قلوت بونت انين النام السلوچين بحالا فينت بعقل قلوت اندن بكا كفتن ياستوازو عدرقوال مالت جلالو بتالي فكراتشون بفتسوم مرساو عدلم اندقنا قوبين يتاجو تكتاتلو يالن بطبوت عدرس فلقو نديتناتشو تماريس هونن تمرت نيت يتدرس اندقنا دقمو ودا تدار اندن قبا بتك ادسا قابتشا ودا قابتشا هيوت اندن قبا كتتلاتشو باقل قلوت اندن تقا ينبراتشو مكر የነበራቸው የምሳሌነት ህይወት ፍቅራቸው ፍጹም ልንዘነገው አንችልምና ቀደም እንዳልኩት ወደሚወዱትና ወዳገለገሉት ጌታ በሚሄዳቸው ንጽናናለን እንደገና ደግሞ ብዙ ተተኪ አገልግሎቶችን መሪዎችን ስላፈሩ በጣም ደስ ይለናል እግዚአብሔርን ስለሳቸውና መሰግናለን እና ይሄ ሰፋ ያለው የህይወትና ያገልግሎት ዘመናቸው ምናልባት ከመጻፍ በላይ ሊሆን ይችላል በያስዋሉ ለብቻው መጻፍ አለበት የነዚህ ሰዎች ሙሉ መሰጠታቸው ትጋታቸው በተለይ አሁን ላለው ተውልድ በበቂ ሁኔታ ተተኪ አገልግሎቶችን ለማፍራት ተተኪ መሪዎችን ለማፍራት ምሳሌነታቸው ከፍተኛ በመሆኑ መጻፍ አለበት በያስዋሉ ጋሽሙላትና እትዬ ቀለም ለእግዚአብሔር ቤት አገልግሎት ትልቅ ናት ያላቸው ሰዎች ናቸው። ከዛሬ 30 አመት በፊት እትዬ ቀለም የኛን ከፍተኛ ነው የሚባለው ያኔ ያገለግሉ ነበር ሳሪስንና አካባቢውን ይዘው በጣም በትልቅ ድካም ነው የሚያገለግሉት እንደዛሬ መኪና በሌለበት የትራንስፖርት ችግር ባለበት ጊዜ በአውቶቡስ ከመርካቶ ይዘው መጥተው ከጌጃ ቃለ ህይወት ቤተክርስቲያን እዛ ድረስ መጥተው እስከ ሃና ማርያም ድረስ ላፍቶን ይዘው ሳሪስን ይዘው ያገለግሉ ነበር። ያኔ በሚያገለግሉበት ጊዜ ያው ጋሽሙላትም ድጋፍ እየሰጡ ቢያመሹ እንኳ ለወንጌል አገልግሎት ከወጡበት እስከሚመለሱ እየጠበቁ በጣም ትልቅ ናት ያላቸው አገልጋዮች ናቸው ድካማቸው በጣም ነው የሚገርመኝ በአውቶቡስ መጥተው ነው የሚያስተምሩ የነበረው ያንዳንዱ ቤት ይጎበኛሉ የሚያርፉበት የሚበሉበት የሚጠጡበት ሳይኖር ከአውቶቡስ ወርደው ረጅም ጉዞ በእግር ሄደው ነበር ወንጌልን ይሰብኩ የነበሩት ሚመናንን ይጎበኙ የነበሩት በጣም ፍሬያማና ውጤታማ ነበሩ እስካሁን እኛ በልጅነት የተደረገው ነገር ትዝታው አለ እግዚአብሔር ቤት አገልግሎት ዋጋ የከፈሉ ቤተሰቦች ናቸው ጋሽሙላትም እንዲሁ በሰፈራቸው ያኔ ከፍተኛ በሚባለው በቀበሌያቸው ላይ በስራ አመራር ውስጥ የነበሩ ሰው ናቸው በቤተክርስቲያንም በጌጃም በሽምግልና የሚያገለግሉ ህዝብን የሚጎበኙ ሲያዩ የሚያበረታቱ የሰውን እድገት የሚፈልጉ አባት ናቸው ስለዚህ እነዚህ ቤተሰቦች ለወንጌል ትልቅ ሞዴል እንደሆኑ ነው ማቀው ትልቅ ትዝታ አለን ባለፈውም በፋሲካ ፕሮግራም ስለነሱ ቤተሰብ በሴቶች አገልግሎት ሰርተናል ትልቅ ናት ያላቸው ቤተሰቦች ናቸው ስለሰው የሚጸልዩ የሰው ነገር የሚከብዳቸው እየቀለም በተለይ ማሽቶባቸው ማኪና ተንኳ እግዚአብሔር ልፍታ አዘጋጅቶላቸው የገቡበት ጊዜ አለ ከምሽቱ 6 ሰዓት ያ ማለት ቶሎ አይወጡም ሰው የራሱን የልቡን ስሜት ሊናገር ሲፈልግ ጸጥ ብለው አዳምጠው በዛ ላይ ጸልየው ቃል አቅርበው ነው የሚሄዱት የነበረና አንድ ቀን በጣም ተቸግረው ነበር ማኪና አጥተው እግዚአብሔር ግን በኋላ ማኪና በመንገድ ላይ ያለው እንዲጭናቸው ተደርጎ ነው ቤታቸው የደረሱትና ለወንጌል ዋጋ የከፈሉ ናቸው ዛሬም እኛ እንደነሱ በትጋት ምናገለግልበትን ዘመን እግዚአብሔር እንደገና ይስጠን ለቤተክርስቲያን ሞዴል ሆኑ ቤተሰቦች ናቸው እግዚአብሔር የተመሰገነ ይሁን አሁን ደግሞ ወደ አምላካቸው ወደ አባታቸው ነው የሄዱት ትልቅ ፍሬ አፍርተው ነው የሄዱት ልጆቻቸው አገልጋዮች ናቸው እግዚአብሔርን የሚፈሩ ቤተሰቦች ናቸው
ትልቅ ፍሬ አፍርተው ነው የሄዱትና በአብ ቀኝ እናገኛቸዋለን። በመለያታችን ቅርብ እንሰኝም በእግዚአብሔር ዘንድ ወደፊት ደግሞ በሙታን ትንሣኤ አዲስ አካልን ለብሰው ይነሳሉ። ካለነው ከኛ ቀድሞ የሚነሱ እነሱ ናቸውና እናገኛቸዋለን። እግዚአብሔር ይሄን እድል ለኛም ይስጠን ነው ምለው። ደረጃ አበበ ባላለሁኝ ከጋሽ ሙላት ጋራ በቤተ ክርስቲያን ውስጥ ለብዙ አመታት አብሬ አሳልፍ ያለው ያሳደገን አባታችን ነው ከልጅነት ጀምሮ እና በቤተ ክርስቲያን ውስጥ በነበረው አገልግሎት ደግሞ በብዙ መልኩ የወንጌልን ስራ ሲሰራ የነበረ አባታችን ነው። በሽምግልና አገልግሎት እንደገናም ደግሞ በሌሎችም በማህበራዊ አገልግሎት ላይ በዲያቆናት በአመራር ፕሮግራሞችን ሁሉ ድሮ አስተውሳሉ ልጆች ሆነን ያምልኮ ጊዜ ፕሮግራምን ራሱ በመምራት ሲያገለግል የነበረ አባታችን ነው። መድረክ ላይ ብዙ ጊዜ አናየው ነገር ግን ከኋላ ሆኖ በቤተ ክርስቲያን ውስጥ በነበረው የወንጌል ስራ ላይ ቁልፍ ስራ ሲሰራ የነበረ አባት እንደሆነ አውቃለሁ። ከዚህ በተጨማሪ እንግዲህ በመንግስት ስራ ላይ በማስተዋቂያ ሚኒስቴር በሬዲዮ አገልግሎት ላይ እንደዚሁ በቴክኒሽያንነት እንደገናም ደግሞ በመምህርነትም ደግሞ ያገለገለ የሰራ ወንድማችን ነው። ሌሎችንም ስራዎች እንደዚሁ እንደሰራ አውቃለሁ። በአብያተ ክርስቲያናት ደረጃ ደግሞ በወንጌላውያን አብያተ ክርስቲያናት ህብረት በዋና ጸሐፊነት ለ9 አመታት ያህል የመጀመሪያው እንደውም ዋና ጸሐፊ በአብያተ ክርስቲያናት ህብረት ውስጥ ቢሮ ሲከፈት የመጀመሪያውን ቢሮውን የማደራጀትና የመምራት የጸሐፊነት ስራውን የመስራት የስራ አስኪያጅነት ስራውን የመስራት ኃላፊነቱን ወስዶ ያገለገለ ወንድም እንደሆነ አቃለው። በባህሪው ደግሞ በምእመኑ ዘንድ በህዝብ ዘንድ በጣም ተወዳጅ ሆነ። ቀላል አቀራረብ ያለው ግልጽ የሆነ ሰዎች ሁሉ የሚወዱት ህፃን ትልቁ ወጣቱ ሽማግሌው የሚወደው ሰው እንደሆነ የፍቅር ሰው እንደሆነ አቃለው። በታማኝነት ደግሞ የሰራ አባታችንም እንደሆነ ደግሞ አቃለው። በቤተ ክርስቲያን ውስጥ ነቀፋ በማይገኝበት መንገድ የወንጌልን አገልግሎት ጊዜውን ሰውቶ ያገለገለ እንደሆነም ደግሞ አቃለውና ከሱ ብዙ ልንማር ይገባናል። የህይወት ታሪኩ በጣም አስገራሚ ነው። ለብዙዎች ወጣቶች አሁን ላይ ያሉትም ትልቅ ትምህርት ሊሰጥ የሚችል እንደሆነ አቃለው። ቤተሰቡንም ደግሞ በጥሩ አይነት ሁኔታ የመራ አባት ነው። ልጆቹ አድገው ትልልቆች ሆነው የልጅ ልጆቹንም እንዳየነው ማቀው እንዲያውም ልጆቹ ደግሞ በወንጌሉ ስራ ላይ የሱን ፈለግ በመከተል ባለቤቱም ትየቀለምም እንደዚሁ የርሱን ፈለግ በመከተል በወንጌሉ ስራ ላይ ቤተሰቡ በከፍተኛ ኃላፊነትም ላይ ሆኖ የወንጌልን ስራ እየሰራም ደግሞ አቃለው። ይሄ ትልቅ ነገር ነው እና ለሌሎችም ቤተሰቦችም ጥሩ ትምህርት ሊሰጥ እንደሚችል እረዳለሁ። እንግዲህ በደረሰው ሀዘን ያው እኛ ክርስቲያኖች ሰዎችን ከመካከላችን ስናጣ ወደ ክርስቶስ እንደሄዱ በሰላም ረፍትን እንዳደረጉ የምድሩን ሩጫ ደግሞ እንደጨረሱ ነው የምንረዳው። ቢሆንም ደግሞ እንደሰው ደግሞ አባታችንን ሌሎችንም ወዳጆቻችንን ሁሉ ስናጣ እናዝናለን። ለቤተሰቡ ሁሉ መጽናናት ይሁንላለሁ። ትየቀለምን ልጆችንም እንደዚሁ ደግሞ በቤተ ክርስቲያን አገልግሎትም ደግሞ አብረውት ያገለገሉትን ወንድሞች እህቶች ሁሉ ደግሞ እግዚአብሔር ያጽናናላለሁ። እንግዲህ ሁላችን አሁን በመልእክቱም እንደሰማ ነው ትንሣኤ ሙታን አለ። እንግዲህ ወደዛ ነው የምንሄደው። የእግዚአብሔር ቃል እንደሚነግረን ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳትህ የት አለ? የሞት መውጊያ ኃጢአት ነው። የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ስለዚህ እያንዳንዳችን በሕይወት ለነኖር በቀረልን ዘመን የእግዚአብሔርን ሥራ ትኩረት አድርገን የበዛላችሁ ሁኑ። የማትነቃነቁ ሁል ጊዜ የጌታ ሥራ የሚበዛላችሁ ሁኑ ተብሎ እንደተጻፈው ቃል እንግዲህ በቀረልን ዘመን አናውቀውምና የሱን ሐሳብ አገልግለን እንድናልፍ ለዳዊት እንደተባለ ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። እንዲሁም ውድ ወንድማችን ጋሽ ሙላቱ ታየ የእግዚአብሔርን ሐሳብ አገልግሎ እኛ በሕይወት እስካለን አይተናል።
سفراون أمايلك ونتنيا مسكر يهونو يعلفه وندماتشنو إكزيابير نفسه ندتك أبله ككبر وده كبر ندتشاقر النامنا لن إكزيابير يتمسكنيون أشن قدي عونم ويتاتشن عندك أتلانو وندماتشن درجة نا ليلوش دقمو وغنوشز يهو كغاش مولاتقار سلنا ببرو هونيتا يسدتو أتشو مسكر النتو تشالو يهو ملك هملا درقام سغاني قبل نزا زمانات شون بكنتو يجعرسو تابلو على إسرائيل ويان بمدربة دابزو تنسيلونا اندزا زمانات شون بكنتو يجعرسو تسايون إذن كهل فتات شو ودا جيتا بكبر كتسب السبوبو على لبزو زمان يمين نقر دمو تاريك تتو يعلفو أباتو چندين مسجانا يقبات شوالنا اندو كوان دمي كتامي قايا اللينين كوي تالما كواجات እንግዲህ ታሜ ከነጋሽ ሙላት ጋር በእንዴ አይነ መልካሳለፍክ በእነት የቀለምም ጸሎት ታግዘህ አንተን ቤተሰብ በዚህ መልክ ኖራችሁ ዛሬ ደሞ ታሪኩ ሌላ ነው አንተ የቤተክርስቲያን አገልጋይ ነህ መሪም ለመሆን በቅተሃልና እግዚአብሔር ረድቷል እንደው ይሄ አዲሱ ትውልድ ከነዚህ ጉምቱ አባቶች የወንጌል አርበኛ አባቶችና እናቶች ምንድን ነው የሚማረው አይ ብዙ ምንማራቸው ነገሮች አሉ ይመስለኛልና እኔ ያውን እየተናገር ካንድ ኢንሲደንት አስተዋወስኩኝ ያው ጋሽ ሙላት በጣም ፒስ ሜከር ነበሩ ያብረን በመናገልክልባቸው ሂደቶች በቤተክርስቲያን አንዳንዴ ያው ጠንከር ያሉ ነገሮች ይፈጠራሉና እንዴ ያው አባቱም እንደመሆናቸው እኔ አንድ ጊዜ ባንድ አጀንዳ ዙሪያ እናወራ ነበርና እኔ አይሆንም ይያልኩኝ ሳቸው ግን ልክ ባይሆንም ተቀበለው ይያሉኝ ነበርና ያ ኢንሲደንት አለፈና በሚቀጥለው ጊዜ ስንገናኝ በቃ በጣም አም ሶ ታችድ ያ ሲያገኙኝ ታሜ መቼም ይቅርትለኛል አይደል አሉኝ እና ዋ እና ሳቸው እኔን ይቅርታ ለመጠየቅ ቶናቸው ራሱ እንተና ነበርም እና ሶሪ ለማለት ይቅርታ ለመጠየቅ ትልቅ አባት ናቸው አስበው እኔ ይቅርታ ለጋሽ ሁላት እንዴት አይ ኖ ዳት እኔ ሁሉ ነገሩን የነበረው ሂደት ብዙ ጫና ነበረባቸው በጊዜውና ያው እንደ አባት እንደሚቀራረብ ሰው እኔን ተጭነው ያው ያብዛኛዎቹ ሰው ሐሳብ ከማስቀዳ አቋያ የነበረ ሂደት ነበርና እና ከዛ በኋላም ብዙ ጊዜ ወስደን አውርተናልና ኢማጂን if i were nebuho noro ባለኝ ስታተስ ባለኝ ሁኔታ በጣም ተልክ ሰው በቃ ጌታ ረድቷቸዋል በቃ ይቅርታ ለማንንም ይቅርታ ለመጠየቅ የሚችሉ የማይቆጡ ሃምብል የሆኑ አባት ነበሩና ከሳቸው ተጣም ይሄንን ትልቅ ትምርት እንማራለንና እንግዲህ ጋሽ ሙላትን ህይወትን سنዘክር በሁሉም በህይወታቸው አቅጣጫ እግዚአብሔር የእግዚአብሔር ጸጋ በስቶላቸው ነበር እንግዲህ የሰማናቸው ምስክርነቶች በሙሉ ኦል ራውንድድ ናቸው በቤተሰብ በጣም ጌታ ረድቷቸዋል ልጆቻቸው በሙሉ በእግዚአብሔር መንግስት ውስጥ አክቲቭ የሆኑ በጣም ኢምፓክት ያላቸው ትውልድን የሚያገለግሉ ቤተክርስቲያንን የሚያገለግሉ ይሄ ትልቅ ባርኮት እግዚአብሔር እኛንም እንደዚህ ይባርክ በቤት አቅጣጫ ያላቸው ምስክርነት በስራ ቦታቸው በሰፈር ውስጥ እንግዲህ እኔ ከባለፈው የለቅሶ ጊዜ ላይ ብዙ የጎረቤት ሰዎች ሲያወሩ ምስክርነት ሲሰጥ ነበር ከዛ በፊትም ሰማ ነበር እና ያላቸው ምስክርነት በጣም ፕሮፋውንድ የሆነ በጣም የሚያስቀና ነውና ህይወታቸው በሁሉም ዳይመንሽን የጌታን መልክ የሚያሳይ ነበር እና እግዚአብሔር ቃል እንደሚናገር እኛ ግን በመጋረጃ በማይከደን ፊት የጌታን መልክ እንደመስታወት ያብለጨለጭን እንደሚል የጌታን መልክ በሁሉም የህይወታቸው ዳይመንሽን ማሳየት እንዲችሉ የእግዚአብሔር ጸጋ የበዛላቸው አባት ነበሩና
እኔ ቀናለሁ ይህም ትውልድ በጣም ብዙ መማር ይችላል ብዬ አምናለሁ እኛ ሁላችንም መማር አለብን they were very committed በቃ ለቤተ ክርስቲያን አገልግሎት በጣም የተሰጡ ነበሩ በሁሉም ተናቸው የተሰጡ ነበሩ ጌታን አገልግለው አይደክሙም ነበር እና አሁን ሳይ እነሱ ያላቸው ኮሚትመንት አሁን ላይ ብዙ አታይ እንግዲህ አሉ ጌታ ይረዳቸው ሰዎች እኔ አሁንም በቤተ ክርስቲያናችን የሚያገለግሉ በጣም ኮሚትድ ሆነው የሚያገለግሉ ሰዎች አሉ ግን አብዛኛው ሰው ግን ሰበብ የሚፈልግ ነው ለአገልግሎት ለመቅረት የቤተ ክርስቲያንን ስብሰባ ለመሰረዝ የሆነ ሰበብ የሚፈልግ አይነት ትውልድ ነው ታየውና ኮሚትመንትን እንማራለን ብዙ ከዚህና ከመሳሰሉት ነገሮች ከጋሽ ሙላት ህይወት በጣም እንማራለንና እኛም እንግዲህ እግዚአብሔር ይርዳን እንግዲህ ይሄ የሚሆነው በሰው ኃይልና በሰው ብርታት አይደለም እንግዲህ ጌታ ምረትን ያብዛልን ደግሞ በዚህ ደረጃ በሁሉም የህይወታችን ዳይሜንሽን የጌታ ምስክሮች ሆነን ጌታን ማስከበር እንድንችል የእግዚአብሔር ጸጋ ይብዛልን እንግዲህ ለትውልዱ ብዙ የእግዚአብሔር ጸጋ ያስፈልጋል ጌታ ምረዳል ብዬ አምናለሁ እግዚአብሔር ይመስገን ታሜ በጣም ትልቅ ነገር ነው እንግዲህ ካለ ጊዜ እንደው ካለ ጊዜ ማለለም የሌለህን ጊዜ ስራህን አሳደረ መተ ይሄ ቅድሚያ ሰጠህ ይሄንን ነገር ለመናገር ለመመስከር ደግሞ እግዚአብሔር ስለረዳህ በጣም እናመሰግናለን ታሜ እንደገና አንተን በዝግጅት ክፍላችን በራሴም ስም ላመሰግነው እንዳለው እንግዲህ ውዴ ወቲቪ ተከታታዮች ከዚህ በኋላ ምናልባት መጻፍት ይጻፉ ይሆናል ዘጋቢ ፊልሞች ይሰሩ ይሆናል ስለጋሽ ያልተነገሩ በርካታ ነገሮች ይኖራሉ እና ካለን ጊዜ አንጻር ሁሉም ያንን አገልግሎቱን ዘመኑን የሚገልጸው ሆኖ ሳይሆን ካለን ጊዜ አንጻር እንግዲህ ለዛሬ ይሄን ያክል ብለናችኋል እስቲ በመጨረሻ የአስከሬን ሽኝት ሁለት ባለቤቱ ወንጌላዊት ቀለሞ ኃይሌ ከመጽሐፍ ቅዱስ ቃል አካፍላ ነበርና በጣም በሚገርም ሁኔታ እሱንና አጠቃላይ ደግሞ ስራተ ቀብሩን ባጭሩ ተከታትለን በዚሁ ፕሮግራማችን ቋጫለን እኔ ተመልሼ አልመጣም ሙሉ ዝግጅቱ በዚህ ላይ ያበቃል እንግዲህ ለጋሽ ሙላት ቤተሰቦች ኢትዮጵያ ቃልዮት ቤተክርስቲያን ምእመናን ለወንጌላውያን አማኞች ለወዳጅ ዘመዶች ሁሉ መጽናናትን እንመኛለን ደግሞ ወዴት እንደሄደ ስናስብ ደግሞ በፍጹም ደስታና በልብ ረፍት ነው ምንሞላው እግዚአብሔር ይባርካችሁ አዘጋጅኔ ሽመልሳይ ለነበር የለቱ እንግዳይ ደግሞ ተጋባዥ እንግዳይ ታምሩ ባሃጋ ነበር እንግዲህ ህይወት ወቅታዊ በዚሁ ይቋጫል እነዚህ ነገሮች ተከታትለን እንጨርሳለን እስከ ሳምንት መልካም ሳምንት እንመኛለን አንድ ቃል አለብና አው ዘመላለ ነው ምን አይነት ጥንቃቄ ማድረግ እንዳለብን ሮሜ ምዕራፍ 13 ከቁጥር 11 እስከ 14 ድረስ በጌታ ስም አነባለሁ ከንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን ወቁ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል ሌሊቱ አልፏል ቀኑም ቀርቧል እንግዲህ ጨለማን ስራ አውጥተን የብርሃንን ጋሻ ጦር እንልበስ በቀን እንደሚሆን በአግባብ እንመላለስ በዘፈንና በስካር አይሁን በዝሙትና በመዳራትም አይሁን በክርክርና በቅናት አይሁን ነገር ግን ጌታ ኢየሱስ ክርስቶስን ልበሱት ምኞቱንም እንዲፈጽም ለስጋ አታስቡ ይላል። ለዚህ ዘመናችን ጌታ ሊመጣ የደረሰበት ዘመን ነው። ስለዚህ እንድንዘጋጅ ነው። እግዚአብሔር ረድቶት በትላንትና ወዲያ ማታ ሁልጊዜ ማታ ማታ መጽሐፍ ቅዱስ ሳነብ አይተኛም እና ከትላንትና ወዲያ ማታ ቁጭ ብለን መጽሐፍ ቅዱስ ስጡኝ ያለ ሰጠ ነው ወደ 3 ነው ወደ 4 ምዕራፍ ለረጅም ጊዜ አነበበ የሚያነባው ደግሞ ያለ መነጽር ነው በጣም ነው እኔ በመነጽር እንኳን እንደነጋገራል አንብቦ ጨርሶ አብረን ጸልየን ራት በልቶ
ودمن يتاوه وسرت كذا ليلتهم بسلامات قاسي النساء نفس اللي لوت ولت سياسة كاتشوت بانان سمت أبقى قاتو مكة مدى قاتو سلزي كنيا غارا ينبرش متردان نفس نبرش ودو اسبتان النفس اللو النفس دارش هون الذي ونون ديث نو مكينا وسط مقبات الميشلة دمنا ما درقا ويلشار استاذ قاس قبتو بابو قاد الرسول بفتهم سايو يملش عالقانا ياستي مطار عالقانا يتنيا من يلي جنك يلي تقار يلي أسر دقيقة بمين مولا كزي وسط اكزيابير سبسب سنسي اكزيابير ملكا ما عملاك نوغنوش إني بازن عملاك يندانا يازن بنجان بيجي فرال سلسي لقصوي بمت أنونو عزني بمت أنونو اكزيابير يادر رقب نقر كما سبو بلاي سلونا اكزيابير بطا مادر كيبار ركوالو كنيا غارا يبقو مطلي جو تشاچن انبار كولي አንድ ቀን ሳይለዩም ሳይሰለቹም በእውነት ከኛ ጋራ ችግራችንንም ደስታችንንም ሊካፈሉ ስለቻሉ እግዚአብሔር ይባርካል። ስንት ወላጅ ልጅ ወልዶ ልጅ ዞር ብሎ ማያዋል እኛ ግን ተለይተው ነው ምንን ያደረገው ማለት የእግዚአብሔር ቸርነት ነው። ስለዚህ እግዚአብሔር ቸርነቱን አድርጎልናል። እግዚአብሔር ስሙ ከዘላለም እስከ ዘላለም Jesus, my dear.